ለጎብኚዎች በአማራ መልኩ ምቹ እንዲሆኑ በሶስት ክልሎች የተመረጡት የገበታ ለሀገር ፕሮጀክት መዳረሻዎች ተፈጥሮን ሳይበረዙ ለየአካባቢው ኗሪ ጥቅም ታስቦ ተቀርጸዋል። በአማራ ክልል ጎርጎራ፣ በኦሮሚያ ክልል ወንጪ፣ በደቡብ ክልል ደግሞ በኮይሻ እምቅ የቱሪዝም ሀብትን በጥናት ለይቶ የተቀረጸው የገበታ ለሀገር ፕሮጀክት የመነሻ ስራውን ለማስጀመር ቅድሚያ የየአካባቢው ኗሪ ማማከር መቻሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በሶስቱም አካባቢዎች የፕሮጀክቱን ዓላማ በአግባቡ ለመረዳት ግን በስካሁኑ የፕሮጀክቶቹ ዝግጅት ሂደት ያጋጠመ መሆኑንም ነው ጠቅላይ ሚኒስትር ዶክተር አብይ ያነሱት። በሶስቱም አካባቢዎች የፕሮጀክቱን ዓላማ በትክክል ያለመገንዘብ እና የማስፋት ፍላጎት ይታያል። ይሄ ፕሮጀክት በክልልም ይሁን በፌደራል መንግስት በጀት የሚሰራ አይደለም። ይሄ ፕሮጀክት ዋነኛ ዓላማው በአዲስ አበባ ላይ እንዳደረግነው ከተማን የማስፋፍ ስራ በየክልል የተመረጡ ቦታዎች ላይ መነሻ ኢንትሪ ፖይንት ህዝብ አስተባብረን የልማት ድርጅቶች አስተባብረን እኛ ግዚያችንን እና ደሞዛችንን ሰጥተን እንድንሰራና ያንን ስራ ሳቢያ በማድረግ የግሉ ሴክተር ያስፋፋ እንዲሄድ ነው። የሶስቱ ፕሮጀክቶች ዲዛይን እና ይዘትን የተመለከተ ውይይት በተደረገበት መድረክ የፕሮጀክቶቹ ሐሳብ ይፋ ከተደረገ ወዲህ በየክልሎቹ ሰፊ የመልማት ጥያቄ መምጣቱንም ነው ጠቅላይ ሚኒስትሩ በንግግራቸው የጠቆሙት። ፍላጎቶቻችሁ እንደዚህ ማደጋቸው ለልማት ያለጉት መስፋቱ በጣም ጥሩ ነገር ነው። ግን ፍላጎት ከአቅም ጋር መጣጣም አለበት። ያለን አቅምና የምንፈልገው ካልጣጣመ ሁልጊዜ ሞቷችን ከትንሽ እንጀምራለን። እሱም በፍጥነት ያሳደገን የምንፈልገውን ትልቁን ነገር እናሳካለን ነው እንጂ ትልቅ ፈልገን ድንጋይ አስቀምጠን በኋላ ድንጋይ አስቀምጠን ያልጨረስንበትን ምክንያት እናገራለን አይደለም። በዚህ ሳቤ የሶስቱን ክልል ርዕሳነ መስተዳድሮች መገንዘብ ያስፈልጋል። ፕሮጀክቶቹ በፍጥነት ተጠናቀው ወደ የክልሎቹ እስኪተላለፉ ድረስም የሥራው ቁጥጥርና ክትትል በፌደራል መንግስት በኩል ይከናወናልም ብለዋል። በገበታ ለሀገር ፕሮጀክት በሶስቱ ክልሎች ለጎብኚዎች ምቹ እንዲሆኑ ተደርገው የሚሰሩት አካባቢዎች ዲዛይንም በየፕሮጀክቶቹ አስተባባሪዎች በኩል ቀርቦ ምክክር ተደርጎባቸዋል። የገበታ ለሀገር መርሃ ግብር ውስጥ የታቀዱት ሶስቱ ፕሮጀክቶች እንዲሳኩ ክልሎቹ በተለይ ለሥራው ማስፈጸሚያ የሚሆን በጀት አሰባሰብ ላይ ህዝቡን በማስተባበር ሰፊ ሥራ እንደሚጠብቃቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በምክክር መድረኩ ላይ ተናግረዋል። የተለየ ገንዘብ ምንጭ ስለሌለን የዚህ ፕሮጀክት እሳቤና አሰራር ስርዓት ህዝባችንን በማስተባበር እኛም ደሞዛችንን ግዚያችንን ሐሳባችንን በማከል የሚሰራ መሆኑን ከግምት ማስገባት ያስፈልጋል። በደንብ ገብቶን ተባባሪ ሆነን ገንዘብ ካላመጣን ያው ስራው አይሰራም ማለት ነው። ሰፋ ያለ ገንዘብ የሰበሰቡ ክልሎች የክልል ገንዘብ እዛው ለክልሉ እንዲሆን መፈለግ ዝንባሌ ይታያል። ይሄም ስተት ነው። ስተት የሚያደርገው ምንድነው? እኛ ምን ፈልገው መላ ኢትዮጵያ ውስጥ ሳቢ ቦታዎች መስራት ነው። እና በመጀመሪያ ወደ ክልል በወጣነው ፕሮጀክት አንዳንድ ቦታ የተሳካ ስራ ሊሰራ ይችላል፣ አንዳንድ ቦታ ያነሰ ይሆናል። እሱም ገንግበን እናስተካክላለን።